ሄሎ፣ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ነው? ትምህርታችን ቀጥለናል። ዛሬ አብረን የምንማረው የመገናኛ መሳሪያዎች የሚባሉት ምን ምንድን ናቸው፣ እንዴት ነው የምንጠቀማቸው የምለውን ዲቴይል እናያለን። በጣም ወሳኝ ትምህርት ነው የሚጠቅማችሁና ብዙ ጊዜ ሰዎች እንደ ኬርለስነት ዝም ብሎ የሚያዩ ነገር ስለሆነ በደንብ ተከታተሉኝ እላለሁ። እነዚህ የመገናኛ መሳሪያዎች የሚባሉት አሽከርካሪዎች ከሌላው መንገድ ተጠቃሚ ጋር ሀሳብ ለሀሳብ የሚለዋወጡባቸው መሳሪያዎች ናቸው። ስለዚህ ስናሽከረክር የምናሽከረክርበት ጊዜ ሰዓታችን በጣም ትንሽ ስለሆነ በመነጋገር በተለያየ ምልክቶች ኮንታክት ለመደራረግ ጊዜ አይበቃንም። ስለዚህ እነዚህ ጊዜ ስለማይበቃን እነዚህ መገናኛ መሳሪያዎች ተፈጠሩ ማለት ነው። ስለዚህ ስናሽከረክር በእነዚህ ምልክቶች መልእክት የሚያስተላልፉ በእነዚህ ወሳኝ የሆኑ ነገሮች እርስ በራሳችን ጋር ሀሳብ እንለዋወጣለን ማለት ነው። ስለዚህ እነዚህ ምንድን ናቸው የሚለውን ዲቴይል እናያለን። የመገናኛ መሳሪያዎች የሚባሉ ምን ምንድን ናቸው? ከምንድን ነው የሚጀምረው? የግንባር መብራት ወይ ደግሞ ሂድ ላይት የምንለው አንድ፣ ሁለተኛ የአደጋ ጊዜ መብራት ወይ ደግሞ ሀዛርድ የምንለው፣ የማቆሚያ መብራት ወይ ደግሞ ፓርኪንግ ላይት፣ የኋላ ማርሽ መብራት ወይ ሪር የምንለው ሪር ላይት የምንለው ወይ ባክአፕ ላይት እንላለን፣ የፍሬን መብራት ወይ ስቶፕ፣ የሰሌዳ መብራት ክላክስ፣ የፍሬቻ መብራቶች፣ እነዚህ ምንድን ነው? የመግባቢያ ምልክቶች ናቸው ማለት ነው። በእነዚህ ነው የምንግባባው። መልእክት ማሳለፍ ስንፈልግ እነዚህን እንጠቀማቸዋለን ማለት ነው። ስለዚህ አሁን እኔ ዛሬ ዲቴይል መንገር የምፈልገው ምንድን ነው፣ ግንባር መብራት መቼ ነው የምንጠቀመው፣ የአደጋ ጊዜ መብራት ወይ ደግሞ ሀዛርድ መቼ ነው የምንጠቀመው የምለውን ለአንዳንዳችሁ ከጥቅማችሁ ጋርና አጠቃቀማቸውን በደንብ እናያለን ማለት ነው። ስለዚህ መጀመሪያ ላይ የግንባር መብራት ምንድን ነው ስንል ሁለት ቦታ ነው የሚከፋፈለው። አንደኛ የአጭር መብራት እና የረዥም መብራት ብለን ሁለት ቦታ ከፍለን ነው የምናየው። ይሄ መብራት ለሊት ነው የምንጠቀመው። ሲመሽ ለሊት እንጠቀማለን ከ12 ሰዓት በኋላ። አጭር መብራት እዚህ ጋ እንደምታያቸው እዚህ ጋ ኦኬ እዚህ ጋር ታያቸዋል ብዬ አስባለሁ። እችኛ የአጭር መብራት ናት። እችኛ አጭር መብራት ናት። እዚህ ጋር የሚያሳየው ላይቱ በጣም አጭር ዲስታንስ ነው። በአጭር ዲስታንስ ውስጥ ነው የሚያሳየው። ይሄኛው ግን ምንድነው ረዥም መብራት ነው። በርቀት የሚበራ በርቀት የሚያሳይ መብራት ነው ማለት ነው። ስለዚህ እዛ ገቢና ውስጥ ዳሽቦርድ ላይ እነዚህ አጭርና ረዥም መብራት አበራር በሌላ ቪዲዮ እናያለን፣ ያሳያችኋል ነው። እዚህ ጋር ግን አጭር መብራት የምንጠቀመው መቼ ነው? ሌሎችን በማያውቅ መልኩ በ50 ሜትር እንጠቀማለን። 50 ሜትር ውስጥ 50 ሜትር ውስጥ በቅርበት ያለው ነገር ያለው አሽከርካሪ እንዲያሳየን ነው። በርቀት የማናሳየው ምክንያት ምንድን ነው? ከፊት ለፊታችን የሚመጡ አሽከርካሪዎች ምንድን ነው ለማየት ይቸገራሉ ማለት ነው። ለማየት ስለሚቸገሩ እቺን አጭር መብራት ነው የምንጠቀመው። ትልቁን ወይ ደግሞ ረዥሙን መብራት የምንጠቀመው ምንድን ነው ከፊት ለፊታችን የሚመጡ አሽከርካሪዎች በሌሉበት ቦታ፣ መንገዱ ቀና ያለበት አካባቢ እንጠቀማለን ማለት ነው። ስለዚህ ይህ ረዥም መብራት
የትራፊክ ፍሰት ባልተጨናነቀ ጊዜ በመቶ ሜትር ርቀት ውስጥ ተሽከርካሪ ከሌለ ብቻ ነው። ተሽከርካሪ ከሌለ መቶ ሜትር ውስጥ ተሽከርካሪዎች ከሌሉ በዛን ጊዜ በርቀት ይሄን ያበራን መሄድ እንችላለን። ስለዚህ ምንድነው ሌላ ነገር አይደለም እነዚህ ረጅም ላይቶች ትንሽ አንዳንድ ጊዜ አይን ችግር ያሉ ሰዎችም ሊኖሩ ስለሚችሉ ያስቸግራቸዋል ማለት። ስለዚህ ብዙ ጊዜ አንጠቀምም እነዚህን የአጭር ማብራት ነው የምንጠቀመው ማለት። ስለዚህ ይሄ ረጅም ማብራት የሚጠቀሙት አገር አቋራጭ የሚሄዱ አሽከርካሪዎች የሆኑ በስተቀር ይሄ ከተማ ውስጥ ምናምን እነዚህን እንጠቀማለን ማለት ነው። ስለዚህ ይሄን ለይተን ማወቅ አለብን። ሁለተኛ የማቆሚያ ማብራት ወይ ደግሞ ፓርኪንግ ላይት የምንለው ነው። ይሄ ፓርኪንግ ላይት ይሄ ማብራት ተሽከርካሪ ከፊትና ከኋላ የሚገኝ ሲሆን ከፊት ያለውን ክሊራንስ ማብራት እንላለን ሲባል ከኋላ ያለው ደግሞ ቴሌ ማብራት ብለን እንጠራለን ማለት። ይሄ ከፊትም ከኋላም አለ ይሄ ፓርኪንግ ማብራት የምንለው። ይሄ ምንድነው የምንጠቀመው? መቼ ነው የምንጠቀመው? በጨለማ ጊዜ በዝናብ ሰዓት እንጠቀማለን። አሁን መኪናችን ወይ ደግሞ ተሽከርካሪያችን አቁመን ስንሄድ እዛ ቦታ ሲቆም ዝም ብለን ማብራቱን ዘግተን አይደለም የምንሄደው፣ ይሄን የፓርኪንግ ላይቱን ከፍተን ነው የምንሄደው። ለምንድነው? ከኋላችንና ከፊት ለፊታችን የሚመጣው አሽከርካሪ መኪና እንዳለ እንዲታይ እንዲያውቅ ነው ማለት ነው። የሚያሳይ እንዲያውቅ እንዲታይ፣ ለሊት ስለሆነ ማብራት ከሌለ አይታይም አይደል? ማብራት ከሌለ የሚበራ ነገር ከሌለ መኪና መኖሩንና አለመኖሩን አያውቁም ማለት ነው። ስለዚህ አሽከርካሪ እዚህ ቦታ ቆመዋል ብለን ለመግለጽ ይሄን ፓርኪንግ ላይት እንጠቀማለን። ይሄ ፓርኪንግ ላይት እዚህ ጋር እንደምታያቸው ከፊት ለፊትም አለ እንደገና ደግሞ እዚህ ጋር ከኋላም አለ ማለት ነው። ከኋላም እንደዚህ እየበራ ይቆማል። እኛ ምንድነው በርቶ መቆም አለበት ማለት ነው። ፓርኪንግ መቼ መቼ? ለሊት ወይ በምሽት በርቶ መቀመጥ አለበት። ስለዚህ እነዚህ የተለያየ ካለሮች ሊኖራቸው ይችላሉ። አሁን ከፊት ለፊት ግን ፓርኪንግ ስናበራ እንደዚህ ይበራል። መቼ መቼ ነው? ለሊት እንጠቀማለን፣ መኪና አቁመን ስንሄድ ይሄ ነው ማለት ነው። ሶስተኛ የአደጋ ጊዜ ማብራት የሚባለው ደግሞ ሀዛርድ ማብራት የምንለው አለ። ሀዛርድ ማብራት ሀዛርድ ወይ ደግሞ የአደጋ ምልክት ለመግለጽ ችግር መኖሩን ለመግለጽ የምንጠቀመው የአደጋ ማብራት እንላለን። ከፊት ሁለት የጎማን ማብራቶች ከሁለት የኋላ የጎማን ማብራት በጋራ የሚበሩ የማብራት አይነት ሲሆን ይህ የምንጠቀመው ተሽከርካሪዎች ተሽከርካሪያችን በብልሽት ምክንያት መንገድ ላይ ሲቆም ለአጃቢ፣ ለሰርግ፣ ለሐዘን፣ ለድንገተኛ አደጋ እና በዝናብ ሰዓት እንዲህ እንጠቀማለን ማለት ነው። ይሄ የሃዛርደስ ላይት ወይ ደግሞ የአደጋ ጊዜ ማብራት እንላለን ማለት ነው። ስለዚህ ምንድነው እዚህ ጋር እንደምታያቸው ይሄ ምንድነው ብልጭ ድርግም ነው የሚለው። ዝም ብሎ በርቶ አይቀመጥም፣ የሆነ ምልክት ያሳያል። ብልጭ ድርግም እያለ ይረጫል ማለት ነው። ስለዚህ ይሄ የአደጋ ጊዜ ማብራት እንላለን። ይሄ የምንጠቀምበት ሰዓት የሰርግ፣ የሀዘን፣ ለአጃቢ እንደገና ደግሞ ለዝናብ ጊዜ ምናምን ይሄን እንጠቀማለን ማለት ነው። ሌላ የኋላ ማርሽ ማብራት አለ። የኋላ ማርሽ ወይ ደግሞ የሪል ላይትስ ወደ ኋላ ስንሄድ ማርሻችን ቀይረን ወደ ኋላ ስንጓዝ ማብራት የሚበራ አለ። በራሱ ነው የሚበራው። ይሄ ማብራት የኋላ ማርሽ ስናስገባ የምናገኘው የማብራት አይነት ነው። ስለዚህ ወደ ኋላ መሄድ ስትጀምሩ የኋላ ማርሽ ማብራት መብራት ይጀምራል ማለት ነው። ወደ ኋላ ስንሄድ
አሽከርካሪ በግልጽ እንዲመለከትና ይረዳናል። ይሄ ምንድነው? ከኋላ ሲንሄድ ወደ ኋላ ሲንሄድ ከኋላችን የሚመጡ ተሽከርካሪዎች ወይ አሽከርካሪዎች ወደ ኋላ ማሄዳችን እንዲያውቁ ነው ድምጽም ያሰማል። እንደገና ደግሞ እኛም ከኋላ ያለው ነገር እንድንታይ ያደርጋል ማለት ነው። እንድንረዳ ያለው ነገር አይተን ዞር ብለን አይተን ለማየት ይመቻናል። እንደገና ደግሞ ሌሎች ቦታ እንዲሰጡን ያደርጋል ማለት ነው። ስለዚህ ይሄ የኋላ ማርሽ ማብራት እንላለን። ኦኬ፣ ሌላ የጎም መቅለጫ ማብራት ነው። ይሄ የጎም መቅለጫ ማብራት የመግባቢያ ማብራት አይደለም፣ ሌሎች የመግባቢያ ማብራት ናቸው። እስካሁን ያየናቸው ይሄኛው ግን ምንድነው? የጎም መቅለጫ። ጎም ማለት ዝናብ ለመዝነብ ምናምን ጎም ሲበዛ ፊት ለፊታችን ማየት ስለማይከብድ ጎም ከፊት ለፊታችን እንዲቀልጥ ያደርጋል ማለት ነው። ስለዚህ ይሄ ማብራት ምንድነው? ከተሽከርካሪ ከፊት በኩል የሚገኝ ማብራት ክፍል ሲሆን ጥቅሙም ጭጋጋማ በሆነ አየር ሁኔታ በተጨማሪም በዝናብ ጊዜ እንጠቀማለን ማለት ነው። በዝናብ ጊዜ ይሄን እንጠቀማለን። ይሄ የአደጋ ማብራትም እየተጠቀምን ሆኖ ይሄ ደግሞ ምንድነው? ጎሙን ከፊት ለፊታችን እንዲያበራልን ወይ ደግሞ እንዲያቀልጥልን ስንፈልግ ነው ይሄን የምንጠቀመው ማለት ነው። ይሄም አንዱ ራሱን የቻለ አንድ የማብራት ታይፕ ነው፣ ግን ይሄ የመግባቢያ ማብራት አይደለም ማለት ነው። ሌላ የፍሬን ማብራት ነው። ይሄ የፍሬን ማብራት የመግባቢያ ነው። አሁን የፍሬን ማብራት ስንል ምንድን ነው? መኪናውን ለማቆም ፍጥነቱን ለመቀነስ መኪናችን ኮንትሮል ለማድረግ የምንጠቀም ማብራት ነው። ፍሬን በጣም ወሳኝ መሆኑን ታውቃላችሁ። ከመኪና ክፍል ፍሬን ማብራት የምናገኘው ከተሽከርካሪው ከኋላ በኩል ሲሆን ተሽከርካሪን የሚያሽከረክርበት ወቅት ፍጥነቱንም ለመቀነስ ወይም ለመቆም ሲፈልግ የእግር ፍሬን ፔዳል ስረግጥ የሚበራ መብራት ነው ማለት። ስለዚህ ይሄ ምንድነው? ፍሬናችን ስንይዝ ይበራል ማለት ነው። ፍሬናችን ስንይዝ ይበራል። ሲበራ ምንድነው የሚያሳየው? ከኋላ ሲበራ ከኋላችን ያለው አሽከርካሪ እኛ እንደቆምን ያውቃል ማለት ነው። ፍጥነታችን እንደቀነስ እንደገና ደግሞ መቆም እንደፈለግን ያውቃል። እሱም ምን ያደርግ? ወይ ቆማል ወይ ረድፉን ቀይሮ ያልፋል ማለት ነው። አያችሁ፣ ዝም ብሎ እኛን ተከትሎ አይሄድም። እናንተም እንደዛ ነው። ከፊት ለፊታችሁ ያለው የፍሬን ማብራት ሲበራ ሰውዬ ማቆም እንደፈለገ ነው የሚደረጉት። ሊያቆም ነው። አቆም በቃ፣ እኛም ማቆም አለብን ወይ ደግሞ ረዲፍ ካለ መንገድ ካለ ቀይሬ ማለፍ አለብኝ ብላችሁ መወሰን ነው ማለት ነው። መግባቢያ ነው። እኔ እያቆምኩ ነው ማለት አይፎን የፍሬን ማብራት ሲያበራ እኔ ተሽከርካሪን እያቆምኩ ነው ማለት ፈልጎ ነው። እሺ፣ ሌላ ጥቅሙም ከኋላ የሚከተለን አሽከርካሪን ርቀቱን ጠብቆ እንዲያሽከረክር መልእክት ያስተላልፋል ማለት ነው። ይሄ አሁን እንደተናገርኳችሁ ነው። ሌላ የሰሌዳ ማብራት ወይ ደግሞ ላይሰንስ ፕሌት የምንለው አለ። ይሄ ማብራት የሚገጠመው ተሽከርካሪ ከኋላ አካል ይገጠማል። ተሽከርካሪ በምሽት ሲጓዝ ሰሌዳውን በትክክል ለማየት እና ለመለየት ይጠቅማል ማለት ነው። ይሄ ምንድነው? ለማለፍ አሁን በምሽት ላይ ትንሽ እርስ በርሳችን ከጎናችን ያለውን አሽከርካሪ ለማለፍ ትንሽ ይከብዳል። ስለዚህ ርቀቱ ምንድን ስንት ነው፣ ርቀቱ ምን ያክል ነው ብለን ለመገመት እንዲመችን ምን ያደርጋል? ይሄ በጎን በኩል ያለው ላይት በግልጽ ያሳየናል ማለት ነው። በግልጽ ያሳየናል። ስለዚህ
ይሄ ግልጽ ነው ብዬ ነው የማስበው። እዚህ ጋር እንደምታያቸው የጎን መብራት አለ ማለት ነው። ኦኬ፣ ሌላ ፍሬቻ ነው። ፍሬቻ በጣም ወሳኝ ነው እንደምታውቁ። ፍሬቻ ወይ የግራ ነው ወይ የቀኝ ነው። ፍሬቻ ወይ የቀኝ ወይ የግራ ወይ የቀኝ ተብሎ ነው ያለው። ይሄ የግሬ ፍሬቻ መቼ ነው የምንጠቀመው? የቀኝ ፍሬቻ መቼ ነው የምንጠቀመው? ፍሬቻ ማለት አሁን ለመዞር፣ አሁን ወደ ግራ ለመዞር፣ ወደ ግራችን ለመዞር የግራ ፍሬቻ ነው የምንጠቀመው። እዚህ ጋር ይታያቸዋል። የዚች ጋር በግራ በኩል የበራች፣ እዚህ ጋር በግራ በኩል ነው ያበራች። ስለዚህ የግራ ፍሬቻን መጀመሪያ እናበራለን። እኔ እዚህ ጋር የምነግራችሁ በሀገራችን የተለመደ አንድ ነገር አለ። ፍሬቻ አበራን ማለት ፍሬቻችን አበራን ማለት መዞር እንጀምራለን ማለት አይደለም። ፍሬቻ ካበራን በኋላ ምንድን ነው ከኋላችን ላሉ ያሉ አሽከርካሪዎችን ፍቃድ እየጠየቅን ነው። እነሱ እስከሚፈቅዱልን ድረስ ዝም ብለን ፍሬቻን እንዳበራን ዘው ብለን መግባት የለብንም። ብዙ ጊዜ ችግር የሚፈጥረው እዚህ ጋር ነው። ስለዚህ እነሱ እስከሚፈቅዱልን ድረስ መጠበቅ አለብን፣ ወይ ቀስ ብለን እየገባን ሲፈቅዱልን መግባት ነው እንጂ ፍሬቻ እንዳበራን መግባት አይኖርብንም ማለት ነው። ኦኬ፣ እዚህ ጋር በደንብ እንድታውቁ ነው የምፈልገው። ሌላ አሁን የግራ ፍሬቻ መቼ ነው የምንጠቀመው ብያለሁ። አንደኛ ከቆምንበት ለመነሳት ነው። አሁን ረድፋችን ይዘናል። ስንቆም የቀኝ ጠርዛችን ይዘን ነው የምንቆም አይደለም። ስንቆም ወይ ተሳፋሪ ስናወርድ፣ ወይ እረፍት ለመውሰድ፣ ወይ ለሌላ ነገር ስንቆም ቀኝ እጃችን ወይ ደግሞ ቀኝ ጠርዝ የመንገዱን ጠርዝ ይዘን ነው የምንቆመው። ከዛ ለመነሳት ምንድን ነው ማድረግ አለብን? ፍቃድ መጠየቅ አለብን። መንገድ የሚሄዱ አሽከርካሪዎችን ፍቃድ መጠየቅ አለብን። ስለዚህ የግራ ፍሬቻ እናበራለን ማለት የግራ ፍሬቻ ስናበራ አንደኛ ከቆምንበት ለመነሳት ነው። ሁለተኛ ለመቅደም እየሄድን ያለው ከፊት ለፊታችን ያለው አሽከርካሪ ፍጥነቱ ትንሽ ከሆነ እኛ ማሄድ ከፈለግን ፊት ለፊቱ ያለው መንገድ ክፍት ከሆነ ማለፍ ከፈለግን ምንድን ነው የምናደርገው? የግራ ፍሬቻ እናበራለን ማለት ነው። ለመቅደም ስንፈልግ የግራ ፍሬቻ እናበራለን። እዚህ ጋር ደግሞ ሁለተኛ ምንድን ነው ክላክስ እናደርጋለን። ለመቅደም ስንፈልግ ክላክስ እናደርጋለን። ክላክስ ስናደርግ ከፊት ለፊታችን ያለው አሽከርካሪ ምን ያደርጋል? ክፍተት ይሰጠናል። ከኋላ የሚመጣው አሽከርካሪ ደግሞ ማለፍ እንደፈለግን አይቶ ምን ያደርጋል? እሱ ደግሞ ፍጥነቱን ቀንሶ እኛ እንዲያልፍ ይፈቅድልናል ማለት ነው። ይሄ ነው። ሶስተኛ ደግሞ ለምንድን ነው የምጠቅመው? ወደ ግራ ለመታጠፍ መንገዱን ወደ ግራ ታጥፈን ለመዞር ሊሆን ይችላል፣ ለሌላ ነገር ሊሆን ይችላል። ለዛ እንጠቀማለን ማለት ነው። ከቀኝ ወደ ግራ ረዲፍ ለመለወጥ እያችሁ፣ ረዲፋችን መስመራችን ለመለወጥም ከቀኝ ወደ ግራ ሁልጊዜ ምንድነው የግራ ፍሬቻ ስንል ሁልጊዜ ግራችን በኩል ማሰብ አለብን ማለት ነው። ሌላ በስተግራ ዞሮ ለመመለስ ለእነዚህ ነገሮች ነው የግራ ፍሬቻውን የምንጠቀመው ማለት ነው። እነዚህን አስተውሉ። አሁን ፈተና የሚፈተኑት ተማሪዎች ይህን በደንብ የግራ ፍሬቻ እና የቀኝ ፍሬቻውን በደንብ ለይታችሁ ወቁ፣ ጥቅማችሁንና አጠቃቀማቸው ማለት ነው። እዚህ ጋር ወደ ቀኝ ፍሬቻ ስንመጣ ቀኝ ፍሬቻ መቼ ነው የምንጠቀመው? አንደኛ ለመቆም ነው። መቆም ስንፈልግ በቀኝ በኩል ነው የምንቆመው አይደለም?
መስመራችን ላይ በቀኝ በኩል ስለምንቆም ማቆም ስንፈልግ የቀኝ ፍሬቻ እናበራለን ማለት ቀኝ ፍሬቻ የዚህ ጋር ታያችኋል በዚህ ይበራል በዚህ በኩል ከኋላ ይበራል ወደ ቀኝ መዞራችን ያሳውቃል ማለት ነው ሌላ ለማስቀደም አያችሁ ቀድም እዚህ ጋር ግራ ፍሬቻ ያበራው ሰውዬ ክላክስ ሲያረክ ከፊት ለፊቱ ያለው አሽከርካሪ ምን አነጋ ክፍተት ይሰጣል ያሳልፋል ማለት ያሳልፋል ሌላ ወደ ግራ ለመታጠፍ ወደ ግራ ለመታጠፍ አይሆንም ይሄ እቺ ስህተት ናት ወደ ግራ ለመታጠፍ የግራ ፍሬቻ ነው ወደ ቀኝ ለመታጠፍ ነው እቺን አጥፉት ኦኬ እዚህ ጋ ኦኬ እቺ ስህተት ናት ወደ ግራ ለመታጠፍ የሚለው የግራ ፍሬቻ ነው እዚህ ጋ ወደ ቀኝ ለመታጠፍ ነው ወደ ቀኝ ለመታጠፍ እቺን ኤክስ አርጉት ወደ ቀኝ ለመታጠፍ ከግራ ወደ ቀኝ ረዲፍ ለመቀየር የቀኝ ፍሬቻን እንጠቀማለን ግልጽ ነው አሁን ለመቆም ከግራ ወደ ቀኝ መስመሩን ለመቀየር ረዲፋችን ለመቀየር ለማሳለፍ ከኋላችን ማለፍ የሚፈልገውን አሽከርካሪ ለማስቀደም ስንፈልግ የቀኝ ፍሬቻን አብርተን ወደ ቀኝ ዞር ብለን መንገዱን እንሰጣለን ማለት ነው። ይሄ የፍሬቻ ጥቅም ነው ማለት ነው። ሌላ የፍሬቻ ማብራት በብልሽት ምክንያት በማይሰራበት ወይ ደግሞ በግልጽ ከርቀት በማይታይበት ጊዜ አሽከርካሪዎች የእጅ ምልክቶች ይጠቀማሉ። ይሄ በጣም ወሳኝ ነው። ይሄ ምንድነው ብዙ ጊዜ የኤሌክትሪካል ሲስተማችን ችግር ሲፈጠር ወይ ደግሞ ሲበላሽ አሽከርካሪዎች የእጅ ምልክት ምናምን የተለያዩ ምልክቶች ይጠቀማሉ። ምን ይጠቀማሉ? አንደኛ ከቆሙበት ቦታ ለመነሳት ጉዞ ሲቀጥሉ የያዙትን ነጠላ መስመር ትተው ወደ ሌላ ሲለውጡ ረድፋቸውን ለመቀየር ማለት ነው። የሚከታተሉትን ተሽከርካሪ ሲቀድሙ ለማለፍ ለመቀደም ማለት ነው። ወደ ግራ ወይንም ወደ ቀኝ ሲታጠፉ በስተግራ ወደ ኋላ ለመዞር የሚያዩት ተሽከርካሪ እንዲያልፍ ሲፈቅዱለት እንደገና ደግሞ ለመቆም የተለያዩ ምልክቶች ይጠቀማሉ። ይሄ ምንድነው ማለት ነው? ለምሳሌ ፍሬቻ የማይሰራ ከሆነ ፍሬቻችን የግራም የቀኙም የማይሰራ ከሆነ የተለያየ የእጅ ምልክቶች እንጠቀማለን። ይሄ ደግሞ ለቅርብ ጊዜ ለትንሽ ጊዜ ነው እንጂ ሁሉ ጊዜ ፍሬ የተበላሸ ፍሬቻ እንጠቀማለን ማለት አይደለም። ዛሬ ከተበላሸብኝ እጅ እስከሚያሰራ ድረስ ምንድነው የተለያየ ምልክቶች እንጠቀማለን ማለት ነው። ስለዚህ ለምሳሌ ብዙ ጊዜ በእኛ ሀገር የግራ መሪ ነው አይደለም የምንጠቀመው? የግራ መሪ ነው የምንጠቀመው። መራችን በግራ በኩል ነው አለው። ሌላ ሀገር ውስጥ በቀኝ በኩልም ያለ መሪ አለ። ስለዚህ የግራ መሪ የሚጠቀሙ አሽከርካሪዎች ወደ ግራ ለመታጠፍ ወይም ከቆሙበት መነሳት ሲፈልጉ የሚሰጡት የእጅ ምልክት አሁን የግራ ፍሬቻ ነበር። ግራ ፍሬቻ ሲናበራ ከቆምንበት ለመነሳት ወደ ግራ ለመታጠፍ የግራ ፍሬቻ ነበር የምንጠቀመው። አሁን የግራ ፍሬቻ ከተበላሸብኝ ምንድነው ማድረግ ያለብኝ? አንደኛ የግራ ጎን መስታወቱን በሙሉ በማውረድ መስታወቱን በግራ በኩል ያለው መስታወቱን ዝቅ አድርጋለሁ አወርዳለሁ። ከዛ በኋላ በቀኝ እጄ ምን ይዛለሁ? ማሪን በደንብ መያዝ ማለት ነው። ማሪያችን እንደዚህ ማሪን በደንብ ይዛለሁ። በዚህ በኩል ደግሞ ማስታውቱን አወረድኩት። ከዛ በኋላ በግራ እጅ እጄን እንደዚህ አወጣለሁ ማለት ነው። በግራ እጅ እጄን እንደዚህ ላወጣና እዚህ ጋር ሰውዬች እዚህ ጋር ተመልከቱት። እዚህ ጋር እጁን አወጣ። መጀመሪያ ምን አደረገ? ማስታውቱን አወረደ። በቀኝ እጁ ማሪውን በደንብ ያዘ። ከዛ የግራ እጁን አወጣና ወደ መሬት በመመልከት ቀጥታ ወደ ጎን
بمزجات እንደዚህ ዘረጋ እንደገና ደግሞ ወደ መሬት እንደዚህ አሳየ ማለት ነው አያችሁ እንደዚህ ሲል ምንድነው ወደዚህ መዞር ነው ፈለኩት ወደ ግራ መዞር ነው ፈለኩት ከቆምኩበት ቦታ ለማሄድ ነው ፈለኩት ብሎ ምን ይያለ ነው ማለት ነው መልእክት ያስተላልፈ ነው ማለት ነው ይሄ መቼ ነው የግራ ፍሬቻ ሲበላሽ ሞተሩም እንደዛ ነው ሞተሩም የምትጠቀሙ አሽከርካሪዎች እንደዛ ማድረግ ትችላላችሁ ነው ሌላ ወደ ቀኝ ለማታጠፍ ወይ ደግሞ ማቆም ሲንፈልክ ወደ ቀኝ ይሄ ደግሞ የቀኝ ፍሬቻ ሲንጠቀም የነበረው አሰራር ነው ስለዚህ አሁን የቀኝ ፍሬቻ ሲበላሽ ምንድነው የምናደርገው ማለት ነው የግራን ጎን መስታውቱን እናወርዳለን እንደቀደሙ ከዛ የቀኝ እጅህን ማሪን በሚገባ ማያዝ በቀኝ እጃችን እንደቀደሙ ማሪን እንይዛለን አሁንም የግራ እጃችን በመስኮቱ አውጥተን ምንድነው የምናደርገው በ45 ዲግሪ እናደርጋለን እንደዚህ ማለት ነው ታያጫ እንደዚህ መዞር ነው የምፈልገው እንደዚህ መዞር ነው የፈለኩት ብላችሁ እንደዚህ ይሄ ቅርጹ እዚህ ላይ አለ እንደዚህ አውጣችሁ ቺን እጃችንም እንደዚህ አርታረጋላችሁ እንደዚህ መዞር ነው የፈለኩት ማለት ነው ማለት ስለዚህ ይሄ የመግባቢያ ምልክት ነው ማለት ስለዚህ ወደ ቀኝ መዞራችሁ መዞር እንደፈለጋችሁ መቆም እንደፈለጋችሁ ያሳያል ማለት ነው ኦኬ ማዳፈህን በመጠኑ ከፍታ ጣቶችን መዘርጋት ከትከሻ ጀምሮ ከግራ ወደ ቀኝ በመዞር እንደዚህ አሁን እንዳሳያችሁ ማለት ነው እንደዚህ በማድረግ ወደ ቀኝ መዞር እንደፈለጋችሁ ይረዳሉ ማለት ነው ከኋላ ያሉ ተሽከርካሪዎች ይረዳሉ ከዛ በኋላ እስከምትዞር ድረስ ይጣብቃሉ ማለት ነው ኦኬ ዛሬ ትምህርታችን ዛሬ እዚህ ላይ ጨርሳለሁ ሰብስክራይብ እንድታረጉ ተስፋ አደርጋለሁ ይሄ ሌላ ብዙ ትምህርቶች ስላሉ አሁን ወደ ሞተር አልገባንም ከዚህ በኋላ ወደ ሞተር ወደ ኢንጂን ወደ ትራንስሚሽን ወደ ካምቢዮ እየገባን ስለሆነ በጣም ጥሩ ትምህርት ስለምታገኙ ሰብስክራይብ ሼር እያደረጋችሁ ብትከታተሉኝ በጣም እመኛለሁ መልካም ጊዜ